ሰላም፣ እንኳን ለትንሳኤ በዓል በሰላም አደረሳችሁ። መጀመሪያ በጣም ትልቅ ይቅርታ፣ ከሁለት ቀን በፊት ለቋለሁ ብዬ ነበር። አንድ መዝሙር ያው እንደሰራሁ እንትን ላይ ሚዲያ ላይ አውርቻለሁ እና በራሴ ዩቲዩብ ነበር ልለቀው የነበረ። የራሴ ዩቲዩብ ትንሽ አክቲቭ ስላልሆነ አንዳንድ እንትን ስላለው ሁሉም ሰው እንዲደርሰው ብዬ ወደ ሆፕ እንዲለቀቅና ሁሉም ቦታ እንዲደርስ ብዬ በሆፕ ሰጥቻቸው ከነሱ ጋር ዛሬ ማታ ይለቀቃል። ያው ለፋሲካ በትንሳኤም ብዙ የስራ ባልደረቦቻችን ለቋል መዝሙር። እኔም እንደዚህ እንዲቆይ ከፋሲካ በኋላ እንዲቆይ ያደረግኩት ከፋሲካ በኋላም ጸሎት በጣም ያስፈልጋል። አሁን የሚመጣው ጊዜም በጣም ከባድ ነው። እኛ ላይ እስካሁን በጣም መጸለይ ያስፈልገናል እና ከፋሲካ በኋላም ጸሎት እንዳይረሳ በማሰብ ነው ከዚህ በኋላ እንዲለቀቅ እንትን ብዬ ከሰይፉ ጋር አውርቼ አውርተን እንዲለቀቅ እንትን ያልኩት እና ሁላችንም አሁንም ደግሜ ማሳስበው መጸለይ ያለብን ወደ ፈጣሪ እንጸልይ። መጪውን ጊዜ ደግሞ እግዚአብሔር አምላክ ሀገራችን ኢትዮጵያን ዓለምንም እግዚአብሔር አምላክ ይጠብቅልን፣ ባሪያዎቹን እሱ ይድረስልን፣ እሱ ያድናል። እናም በዚህ አጋጣሚ መልዕክት አስተላልፋል። ምነው ከሰማይ ያለ የኛ ጌታ እግዚኦ ሰናይ ጥዋት ማታ አባታችን ሆይ ማረን፣ እንዳታማስመሸው ቀኑን